በብዙ መከራ ውስጥ የነበርኩ ሴት ነኝ። በብዙ ችግር ውስጥ የነበርኩ ሴት ነኝ። ያሁን እንደዚህ መሆኔን አትዩ። ከተወሰነ ዓመታት በፊት በልጆቼ በጣም እቸገራለሁ፣ ችግር አለብኝ እና ጌታን ከተቀበልኩ በኋላ ብዙ ሚዲያዎችን አልከታተልም። ያ ክፉን ኪዳን በኪዳን ላይ ኪዳን አድርጌያለሁ። ያ ኪዳን መሰበር እንዳለበት ከዛ ትምህርት በእምነት ተቀበል። ሰማያዊ ሱፍ ለብሶ ነው ተነሽና አገልጊ ሲለኝ፣ ፓስተር እኔ እኮ አዲስ ነኝ ምንም አላቅም እግዚአብሔር ቃል አልኩት። በተዳሬ ችግር ነበረብኝ። ጌታን ከመቀበል በፊት 3 ዓመት ሙሉ ተለያይተን ነበረ። አሜን ይሁንልኝ፣ አሜን በትዳሬ ላይ ይሁን፣ አሜን በልጆቼ ላይ፣ አሜን በቤተሰቦቼ ላይ ብዬ ተቀበልኩ። እግዚአብሔር በትዳሬ ላይ በዚህ ዓመት አዲስ ነገር አድርጓል። ጌታ ይባረክ። እንኳን ደህና መጣሽ። ቀድመሽ ራስሽን ታስተዋውቂናለሽ፣ ከዛ ደግሞ ከየት እንደመጣሽ ትነግሪናለሽ። እሺ፣ አመሰግናለሁ። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ስሜ ቃል ኪዳን ካሳሁን ይባላል። የመጣሁት ከኖርዌይ ትሮንዳይም ከተማ ነው። በመጀመሪያ የረዳኝን እግዚአብሔር ከወደቅኩበት ከተጣልኩበት ከተረሳሁበት ያነሳኝን እግዚአብሔር አመስግኑልኝ ቅዱሳን። እዚህ የቆምኩት በራሴ ጉልበት አይደለም። እዚህ የቆምኩት በራሴ ማስተዋል አይደለም። የእግዚአብሔር ጸጋ ነው። የእግዚአብሔር ምሕረት ነው። የእግዚአብሔር ቸርነት ነው። የእግዚአብሔር ሞገስ ነው። ስለዚህ አመስግኑልኝ። ጌታ ኢየሱስ ሲባርካችሁ። ከምን እንደምጀምር አላቅም። እግዚአብሔር ብዙ ነገር ነው ያደረገልኝ። በብዙ መከራ ውስጥ የነበርኩ ሴት ነኝ። በብዙ ችግር ውስጥ የነበርኩ ሴት ነኝ። ያሁን እንደዚህ መሆኔን አትዩ። እግዚአብሔር የረዳኝ፣ እግዚአብሔር ያገዘኝ፣ እግዚአብሔር የቆመልኝ፣ እግዚአብሔር እንባዬን ያበሰኝ፣ እግዚአብሔር የቆመልኝ ሴት ነኝ። ጌታ ኢየሱስ ጌታ ነው። ጌታ ኢየሱስ ጌታ ነው። ጌታ ስሙ ይባረክ። በመጀመሪያ እዚህ ቤተክርስቲያን እግዚአብሔር እየሰራ ስላለ ነገር ዝም ማለት አልችልም። ጌታ ስሙ ይባረክ። ጌታ ስሙ ይባረክ። በዚህ ከዚህ ቤተክርስቲያን ጋር እንዴት ፓርትነር ሆርሽ ለሚለው በአንድ እህት አማካኝነት ነው። ጌታን ባወቅኩ በአጭር ጊዜ ውስጥ በሆነ በልጆቼ ተግዳሮት ያለብኝ ልጆች ነኝ። 2 ልጆች ያሉኝ የ8ና የ6 ዓመት አሁን ላይ። ከተወሰነ ዓመታት በፊት በልጆቼ በጣም እቸገራለሁ፣ ችግር አለብኝ እና ጌታን ከተቀበልኩ በኋላ ብዙ ሚዲያዎችን አልከታተልም። አንድ እህት ግን የዚህን የክርስቶስ ተልእኮ ቤተክርስቲያንን ቴሌቪዥን ቻናል እንድመለከት ትጋብዘኛለች። ትጋብዘኝና ወዲያውኑ እንድመለከት የላከች ሊንክ የደሙ ሚስጥር የሚለውን ነበረ። አንዳንድ ነገር ስናወራ በቃ በልጆችሽ ላይ ይሄን ነገር አድርጊ፣ በእምነት የክርስቶስ ደም እያልሽ ትምህርት ቤት ላኪያቸው፣ በእምነት በሚበሉበት በሚጠጡበት በየትኛውም ነገር ላይ የክርስቶስን ደም የሚለውን ነገር እንድጠቀም አረገችኝ። ያው የፓስተርን ቪዲዮ እንድመለከት ነው። በጣም በተደጋጋሚ ቪዲዮዎችን ያየሁት ወዲያውኑ እሷ ባለችኝ ወዲያውኑ ነው ያደረግኩት። ከዛም በኋላ ልጆች ላይ የማየው ለውጥ አለ። የሆነ ይታየኛል፣ ለሌላው አይታየም፣ ግን ለእኔ እየታየኝ ነው። ገፋሁበት፣ ቀጠልኩበት፣ ብዙ ነገር ማዳመጥ ጀመርኩ። ከዛም በኋላ እንደገና የፓስተርን ትምህርት ምን የሚል አገኘው? ክፉ ኪዳንን መስበር፣ ክፉ ኪዳንን መስበር የሚለውን አገኘው። ያ ክፉ ኪዳን አለ በህይወቴ። ባለፈውም አርብ ጌታ የእግዚአብሔር ሰው እዚህ ሲናገር ነበረ። ያ ክፉን ኪዳን በኪዳን ላይ ኪዳን አድርጌያለሁ። ያ ኪዳን መሰበር እንዳለበት ከዛ ትምህርት በእምነት ተቀበልኩ። ያን ክፉ ኪዳን በጸሎት ኃይል እንዲሰበርልኝ ሆነ።
በያው ከእግዚአብሔር ቃል እውቀት ነው ከሌላ ነገር አለም በቃ በእምነት እቀበል ነበር በእምነት ሰምቼ እቀበላለሁ አንተን አደርጋለሁ ከዛም በኋላ በህይወቴ መልካም ሆነ እንደገና አንድ ጓደኛዬ ይሄንን ነገር መከታተላል መሰለም እንደገና ይሄንን ቻናል እንድመለከት ረዳኝ አዲስ ክርስቲያን እንደመሆነ ይመጣን ከዛን በቃ እንደየህ ተከታተልኩ ይያለ እግዚአብሔር በህልሜ ፓስተር መጥቶ ሰማያዊ ሱፍ ለብሶ ነው ተነሽና አገልግይ ሲለኝ ፓስተር ነኮ አዲስ ነኝ ምንም አላቅም እግዚአብሔር ቃላልኩት ወዲያውኑ ለማንም ትርጉሙን አልወሰድኩም ማንንም ፈቱልኝ አላልኩም ተነስቼ ከዚ ከክርስቶስ ተልኮ በተክርስቲያን ጋር ወንጌልን ማገልገል እንዳለብኝ ኮምፕሊትሊ አመንኩ ወዲያውኑ ሰብለህቴን ኮንታክት አረኳት ፓስተር በህልም ተናገረኝ እኔ በማግስቱ አጋጣሚ ኮቪድ መጀመሪያ እንደተዘጋ ነው ምንም ነገር ሁሉ ነገር ዝግ ነው ከፊል ለፊቴ ዴኬር አለ አስፈቀድኳቸው አንድ ወረቀት ፕሪንት አርጉልኝ አልኳቸው ፕሪንት አርጉልኝ በጄ ሞልቼ ነው በስልኬ አንስቼ ላኩላት ወዲያውኑ ተባበረችኝ ከዛን ቀን ጀምሮ ፓርትነር ከሆንኩ በኋላ እግዚአብሔር ይመስገን መንፈሳዊ ህይወት የተባረከ ስጋዊ ህይወት የተባረከ በህይወቴ በጣም ደሳስ የሚሉ ነገሮች ሆኑ በቃ ከእግዚአብሔር ጋር እየቀረብ ቀን በቀን ከእግዚአብሔር ጋር ያለኝ ፌሎሺፕ እየጠነከረ መጣ እግዚአብሔር ይመስገን በእንደዚህ ሁኔታ ፓርትነር ሆንኩ በኋላ ያው ከዚህ የሚወጡ የወራዊ አዋጆች በእምነት እቀበል ነበር በቃ ምንም አልደራደርም ሁሉ ነገር አሜን ይሁን አሁን ይሁን ብዬ በሁሉ ነገር እቀበል ነበር እግዚአብሔር መልካም አረገልኝ ሌላው አንድ ልገልጽ እንፈልገው ትልቁ ነገር እግዚአብሔር በህይወት ያደረገው በተዳሬ ችግር ነበረብኝ ጌታን ከመቀበል ለፊት 3 አመት ሙሉ ተላይተን ነበር 3 አመት ተላይተን በዚህ በተክርስቲያን በታወጀው በዚህ አመት የታወጀው አዲስ ጅማሬ የሚለውን ቃል በጣም በታላቅ እምነት ነው የተቀበልኩት በታላቅ እምነት አሜን ይሁንልኝ አሜን በትዳሬ ላይ ይሁን አሜን በልጆቼ ላይ አሜን በቤተሰቦቼ ላይ ብዬ ተቀበልኩ እግዚአብሔር በትዳሬ ላይ በዚህ አመት አዲስ ነገር አድርጓል እግዚአብሔር ክብሩን ጠቅሎ ይሰድ ሌላው ትልቅ ምስክርን ብዬ ምናገረው አንድ የህቴ ልጅ በጌታ ነበረች ባካረገች ከዛም በኋላ አጋጉል ውስጥ ነገር ገበች ባለፈው አመት አፕሪል አካባቢ በኛ እዚ የጾም ጸሎት አዋጅ የ40 ቀን ታውጆ ነበር እኛም በአውሮፓና በአሜሪካ በተለያየ ዓለም እንገኝ ፓርትነሮች ተሳተፍን ያው በእግዚአብሔር ምሪት ስለሆነ በእያንዳንዷ ነገር ውስጥ እግዚአብሔር ይናገረን ነበር የትኛው ሳምንት ላይ እንደሆነ አላስተውስም ፓስተር እንዲያለ ይጸልልን ነበር ባክ ያደርጉ እህት ወንድሞቻችሁ ዘመዶቻችሁ በቃ የምትወርሱበት ነው የምትወርሱበት ነው እግዚአብሔር ይናጣቃቸዋል ይያለ ይጸልልን ነበር የዛን ሳምንት በቃ በእግዚአብሔር ፊት ሆኜ እጸሊ ነበር በቃ ጌታ ሆይ ብዙ ነገር በህይወቷ የሆነሽ ልጅ ናት ብዙ ነገር የምትጠብቀው ነገር አለ ግን በቃ ልቱ በቃ አውሬው ሊበላት ነው ብዬ በጣም በጌታ ፊት በቃ እግዚአብሔር ሰው በጸለየበት በዛ ቃል እጸልይ ነበር ተንበርከከ እየጸለኩ ያለ ጨረስኩ ስልክ ደውዬ ይሄን ነገር አድርጉልላችሁ ስደውል ቃሌ ስንፈልግሽ ነበር እግዚአብሔር ለሚጣ መልካም ነገር አድርጓል ሚጣ ከእንደገና ጌታን ተቀበለች ጌታን ተቀበለች ኪዳኗን አደሰች አሉኝ ከተጠመቀች አዋሳ ላይ 2 ሳምንት ሆናታል እግዚአብሔር ይመስገን ይሄን ያደረገ እግዚአብሔር ስሙ ይባረክ ቅዱሳን እኔ ሌላው ብዙ ምለው ነገር አለ በህይወቴ የተፈጠረ ነገር በጣም ብዙ ነገር አለ እግዚአብሔር ግን በምን አይነት ቃል እንደምገልጸው አላቅም ምንንም አይቶ አይደለም ደካማነቴን አይቶ ነው እግዚአብሔር ክብሩን ይሰድ አንድ ነገር ማለት ፈልጋለሁ በዚህ ከመጣው 1 ወር ከ15 ቀን ነው አራት አርቦችን አሳልፍ ያለው
አራት እሁዶችን አሳልፈያለሁ። በእውነት እግዚአብሔር ክብሩን ይውሰድ። እግዚአብሔር ክብሩን ይውሰድ። በእውነት ክብሩን ይውሰድ። በዚህ ቤተክርስቲያን ውስጥ እግዚአብሔር እየሰራው ስላለ እኔ በትክክል እጁን አይቻለሁ፣ ኃይሉን አይቻለሁ፣ በእውነት ክብሩን አይቻለሁ። በእውነት እሱ ክብሩን ይጠቅሎ ይውሰድ። ሌላው ደግሞ ደስ የሚለኝ ነገር ሳልጠቅሎ አላልፍም፣ ልቤ ላይ ስለሞላ ነው። ሰዎች እዚህ ጋር መጥተው ጌታን ሲቀበሉ ምን ያህሎቻችሁ ደስ ይላችኋል? ምን ያህሎቻችሁ ከጨለማ ወደሚደነቅ ብርሃን ሲመጡ፣ ከድቅድቅ ጨለማ ወደሚደነቅ ብርሃን ሲመጡ፣ እኔ ይሄን ነው ነፍሴን በጣም ሐሴት የሚያደርገው። በቃ ከምንም በላይ ቤተክርስቲያን የተቋቋመችው የክርስቶስ ተልእኮ ቤተክርስቲያን የተቋቋመችው ከድቅድቅ ጨለማ ሰዎች መጥተው ተጽናንተው እንባቸው ታብሰው በቃ ሸክማቸው ተቃለው እውነተኛ ደቀ መዝሙር ሲሆኑ ነው። ቅዱሳን እግዚአብሔር ክብሩን ጠቅልሎ ይሰድ። በተረፈ በተለያየ ዓለም የምትገኙ ፓርትነሮች አውሮፓ ላይ፣ አሜሪካ ላይ፣ የተለያየ ዓለም ያላችሁ ፓርትነሮች እግዚአብሔር እዚህ ቤተክርስቲያን ውስጥ እያደረገ ስለሆነ ነገር እግዚአብሔርን አክብሩ። የመጨረሻ የምለው ነገር እዚህ ቤተክርስቲያን የምታገለግሉ ሁሉም ቅዱሳን ሁላ በቪዲዮ የምናያችሁ በአካላቻችኋለሁ። ያው በጣም ደስ የሚል ባለፈው አርብ ዕለት እዚህ ጋር ወንድሜ ሲመሰክር ነበረ። እግዚአብሔር የስርዓት አባት ነው። በስርዓት የሚመለክበት ቤት ነው። በጣም ደስ ይላል። እግዚአብሔር አምላክ ይባርካችሁ። ፓስተር ጌታ ኢየሱስ ይባርክህ። መላ ቤተሰቦችህ ይባረኩ። በጣም ነው የምንወዳችሁ። ተባረኩልኝ።